ዞን ናርጅና ናውጋ ወረዳ ፈለገ ብርሃን ከተማ ንዋየ ማርያም አንደኛ ደረጃ ትምህርት ቤት ላይ ዛሬ ጥቅምት 12/2017 ዓመተ ምህረት የመንግስት ኃይሎች በድሮን ጥቃት ወደ እንግዲህ ምናልባት ተመላለስ ወደ አምስት ሮኬቶችን ቦምቦችን ጥለዋል ነው የሚሉት። በዛም 13 ሰው እንደተገደለ እና 13 አርሶ አደር እና አምስት እንደቆሰሉ ከነዛ ውስጥ አንድ የፋኖ አባል መስዋዕት እንደሆነ በጎጃም የአማራ ፋኖ የህዝብ ግንኙነት ኃላፊው የሆነው ፋኖ ዮሐንስ አለማየሁ ለሚስ ገልጿል። ከተዘጋጀ ሰውነት እሱም በቀጥታ እንስማው። ዛሬ የድሮን ጥቃት በጎጃም ናርጅና ናውጋ መፈጸሙን የሚስ መረጃ ደርሶት ነበር። ይሄን ለማረጋገጥ መስመር ላይ በጎጃም አማራ ፋኖ ህዝብ ግንኙነት ኃላፊ የሆነውን ፋኖ ዮሐንስ አለማየሁን አግኝቻለሁ። ይሄ መረጃ እውነት ነው? አረጋግጣችኋል? አመሰግናለሁ። ዛሬ ጥቅምት 12 ቀን የአብይ አህመድ ጥራት ከሄደው ይታወቃል። ሁሉን አቀፍ ግን ነው እያደረገ ያለው። ምንም እንኳን አቅም ባይኖረው እና ያሰረውን ማድረግ መላ የፈለገው መሰረት አይችልም። ዛሬም ያው ከለምድ የድሮን ወራ አድርጓል። በዚህ በእነዚህ ነው ወረዳ ውስጥ የሚገኘው ፈለገ ብርሃን ቀበሌ ላይ በተለይ ንዋየ ማርያም የሚባል ትምህርት ቤትን ነው የመጣው። እንግዲህ ንዋየ ማርያም የሚባል ትምህርት ቤት ቀደም ትምህርት ቤት ነው፣ አንደኛ ደረጃ ትምህርት ቤት ነው። እዚያ ነው በኋላ ላይ የጣረው። ነገር ግን ደግሞ እንደ አካባቢ የነበሩ ቤቶች ሁሉ የደበደበው ከአምስት ጊዜ በላይ ነው። የድሮን ቦምብ የተወረወረ ወይም እንግዲህ ሚሳይል የተወረወረ ማለት ነው። በዚህም የአርፍረት አሳደሪቶች ወድሟል፣ ትምህርት ቤት በተመሳሳይ ወድሟል። ከብት እያጋጠ የነበሩ ወይም ደግሞ ከብት የከብት ምንጠር እየመነጠሩ የነበሩ አርሶ አደሮች እና በተለይ አብዛኞቹ ቤታቸው ላይ የነበሩ አርሶ አደሮች በተቀላለ ወደ 13 አካባቢ አርሶ አደሮች ህይወታቸው አልፏል። አምስት አካባቢ ቁስለኛ እንዳለ ያለ መረጃ እንግዲህ ከፋኖች አጋጣሚ እዛ አካባቢ ላይ የነበሩ ለስራ ሲንቀሳቀስ የነበረ አንድ ፋኖ ተሰውቷል ማለት ነው። ይሄ ያለው መረጃ። በጣም አመሰግናለሁ ፋኖ ዮሐንስ። ሌሎች አዳዲስ መረጃዎች የሚኖሩ ከሆነ ወደ በኋላ በዝርዝር ትገልጽልናለህ። ለሰጠኝ መረጃ በሚስ ተመልካች ስም አመሰግናለሁ። አመሰግናለሁ እኔም። መልካም። እንግዲህ ይሄ ድሮን ጥቃት አሳዛኝ ነው። እንግዲህ አንድ ማህበረሰብ ሆን ብሎ በተቀነባበረ መንገድ የማጥፋት የዘር ማጽዳት ስራ ነው የሚል ጥያቄ በብዙዎች ዘንድ እየተነሳ ነው። ሌላው ማህበረሰብ ደግሞ ነገሩን በችልታ በዝምታ መመልከቱ ራሱ እንደ ተባባሪ ይቆጠራል የሚል ወገኖች አሉ። በተለይ እንዲህ አይነት የድሮን ጥቃት የተፈጸመ በመላው ዓለም የሚገኙ ኢትዮጵያኖች በንቃት በአንድነት በህብረት ተናበው ተቀናጅተው ድምፃቸውን ማሰማት እንዳለባቸው ይታወቃል እና ይሄ ጉዳይ ትኩረት ሊሰጥ ይገባል። መርካቶ ለስድስት ሰዓት ያህል ስትነድ ሸማተራ በአውሮፕላን ወይም ደግሞ ከላይ ሄሊኮፕተር ምናልባት ድሮን የገዙበትን መሳሪያ የማህበረሰብን ችግር ለመፍታት ቢጠቀሙበት ስንት መልካም ነገር መስራት ይቻል ነበረ። ግን አለመታደል ሆኖ የገዛ ወገኖቻቸው ላይ በረሃብ ከሚጠቃ ወገን ጉሮሮ የተነጠቀ በብድር የመጣውን ገንዘብ ሮኬት፣ የድሮን ጥይት፣ የድሮን ቦምብ እየተገዛ ህዝባችን ላይ እንደ ዝናብ ከላይ ወደ ታች እየወረደበት ነው። ብዙ ንጹሃን ዜጎች በዚህ ምክንያት ህይወታቸውን እያጡ ነው። ማህበረሰብ እንዲበተን ለማድረግ የታቀደ ይመስላል። ቤተሰብ ጥቁር ማቅ የለበሰበት ሁኔታ አለ። ምስራቅ ምዕራብ ጎጃም፣ ጎንደር፣ በሸዋ፣ በወሎ ተመሳሳይ ነገር ነው ያለ። ከድሮን ባሻገር ከባድ መሳሪያውም ጥቃት ኢላማን የሳተ ኢላማን ወይም ታርጌትን መሰረት ያደረገ እንዳልሆነ ወታደራዊ ጠበብቶችን እየተናገሩ ነው። መከላከያ ውስጥ የነበሩ እጅ የሰጡ ፋኖን የተቀላቀሉትም ይህንን በአይናቸው እያረጋገጡ መሆኑን አዝነው ለሰራዊቱም ጥሪ የሚያቀርቡበት ሁኔታ የተፈጠረበት ሁኔታ አለ። ፋሲል፣ የመጨረሻ መረጃ የቅዱስ ሲኖዶስ በኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ የ2017 ዓ ም የጥቅምት መልአተ ጉባኤ መክፈቻ ዛሬ ተጀምሯል። በመክፈቻው ስነስርዓቱ ላይ ፓትርያርኩ አቡነ ማትያስ ባደረጉት ንግግር ክፉ መንፈስ በተራቀቀ ስልት ሊውጠን ስለተነሳ እኛም ከእርሱ ጥፍ በሆነ መለኮታዊ ኃይል ልንመለከተው ካልቻልን በፈጣሪና በታሪክ መጠየቃችን አይቀርም ብለዋል። የቅዱስ ሲኖዶስ ምልዓተ ጉባኤ መጀመሩን አስመልክቶ ባደረጉት ንግግር በንግግራቸው ውስጥም ካስቀመጡት መካከል በረቀቀ ስልት ግድያ፣ እገታ፣ አፈና፣ የመብት ተጽዕኖና አድሎ እየተፈጸመ ነው። ይህንን በጋራ ቆመን ማውገዝ፣ መቃወም፣ ገዢዎችንም ቢሆን መመለስ ካልቻልን
ነገሮች ከባድ ከእጃችን ይወጣል ብሏል። በታሪክም በእግዚአብሔርም ፊት እንጠየቃለን የሚል መልእክት ነው ያስተላለፉት። እንግዲህ ቅዱስ ሲኖዶስ እንደዚህ ተደጋጋሚ መልእክቶች በየዓመቱ ግንቦትና ጥቅምት የሚካሄዱ ያስተላልፋል። ነገር ግን የቤተክርስቲያኑ አቃጠሎ አሁን በቅርቡ በተካሄደው የአገረ ስብከት ጉባኤ ላይም ከ420 በላይ አብያተ ክርስቲያናት መቃጠላቸውን፣ በአንድ ዓመት 216 ካህናት፣ ዲያቆናት፣ የእምነቱ ተከታዮች፣ ምዕመናን መገደላቸውን ሪፖርት ቀርቧል። ያንን ሪፖርት ይዘው ነው ቅዱስ ሲኖዶስ የገባው። እንግዲህ ቅዱስ ሲኖዶስ ብዙ ነገር ያሳልፋል ተብሎ ይጠበቃል። በተለይ አዲስ አበባ አገረ ስብከት ላይ ስር የሰደደው ሙስናን ለመቅረፍ የሚደረገውን እንቅስቃሴ አጽንኦት ሰጥቶ ውሳኔ ይሰጥበታል ተብሎ ይገመታል። በፓትርያርኩ የሚመራ አጣሪ ኮሚቴ ተቋቁሞ ምናልባት የመፍትሄ ሀሳብ እንዲያቀርብ ወደ አዲስ አበባ አገረ ስብከት ቢሄድም አገረ ስብከቱ አላስመረምርም ብሏል። ኦዲት አልደረግም በማለት ለአዲስ አበባ ጸጥታ ዘርፍ ለደህንነቱ በመጽሐፍ መንግስት ጣልቃ እንዲገባ ተማጽኖ ያደረጉበት ደብዳቤ መጽሐፋቸው የሚታወስ ነው። እንግዲህ እነዚሁ ጳጳሳት የእምነቱ በተለይ መሪዎች ብልጽግና ሲኖዶስ ውስጥ ዘው ብሎ እንዲገባ የፈቀዱ ይመስላሉ። ያ የት ድረስ ያስኬዳቸዋል? እንግዲህ የእምነቱ ተከታዮችም እግዚአብሔርም በዚህ ጉዳይ መጠየቁ አይቀርም። ይህንን እንደ መረጃ ለማቅረብ ያህል ነው። ፋሲል፣ በኔ በኩል መረጃዎች እነዚህ ናቸው። ምናልባት አንድ የመጨረሻ ላክል፣ እሱም የኢትዮጵያ ብሔራዊ ምርጫ ቦርድ በ11 ፓርቲዎች ላይ እገዳ ጥሏል። ጠቅላላ ጉባኤ በኦዲት እና በሴት አባላት በሚገኝ ገንዘብ ድጋፍ ምክንያት የሚል ነው እገዳ ለመጣል የቻለበት። እገዳ የተጣለባቸውን ፓርቲዎች የኦሮሞ ነፃነት ንቅናቄ፣ አንዲት ኢትዮጵያ ዲሞክራሲያዊ ፓርቲ፣ ጌዲዮ ህዝብ ዲሞክራሲያዊ ድርጅት፣ የሀረሪ ዲሞክራሲያዊ ድርጅት፣ የገዳ ስርዓት ለኦሮሞ ነፃነት ፓርቲ፣ ወላይታ ብሔራዊ ንቅናቄ፣ አዲስ ትውልድ ፓርቲ፣ የጋምቤላ ብሔራዊ ዲሞክራሲያዊ ንቅናቄ፣ የጋምቤላ ህዝቦች ዲሞክራሲያዊ ንቅናቄ፣ የኢትዮጵያ ዲሞክራሲያዊ ህብረትና አገው ለፍትህና ለዲሞክራሲ ናቸው። ምርጫ ቦርድ ውሳኔ እስኪሰጥ በየትኛውም እንቅስቃሴ እንዳይሳተፉ ብለዋል። መረጃዎቹ እነዚህ ናቸው። በአንተ በኩል ተጨማሪ ካለ በተባለው ላይ አዳዲስ የምታክልበትም ካለ ድንስጥ ፋሲል፣ ቅድም ካቀረብክ በተጨማሪ መረጃ ካለ አመሰግናለሁ ወንድማ። አንድ መረጃ ነው ያለኝ፣ ይሄውም የአሜሪካ ድምፅ ሬዲዮ የዘገበው ነው። በኦሮሚያ ክልል በምዕራብ ሸዋ ዞን በጀልዱ ወረዳ የሸኔ ታጣቂዎች 19 የሚሊሻ አባላትን መግደላቸውን ቤተሰቦችን እማኝ አድርጎ ዘግቧል። አጠቃላይ ለጥበቃ የተሰማሩ 31 የሚሊሻ አባላት ነበሩ። ከነዛ ውስጥ 19ኙ በሸኔ ሲገደሉ አምስቱ ታግተው ተወስደዋል። ቀሪዎቹ የት እንደደረሱ እስካሁን ድረስ እንዳልታወቀና እየተፈለጉ እንደሆነ ቤተሰቦችን አነጋግሮ ራዲዮ የአሜሪካ ድምፅ ሬዲዮ ዘግቧል። የቤተሰቦቹን የሰጡትን ቃለ ምልልስ በምትሰማበት ጊዜ በጣም ልብ የሚነካ ነው። በዛ አካባቢ ሸኔ እንደሚንቀሳቀስ ተነግሮ መከላከያ ሰራዊትን በአካባቢው የለም። በጣም በእድሜ የገፉ በህመም የሚሰቃዩ ሰዎች ናቸው። አብዛኞቹ ጎልማሶች፣ በሃምሳዎቹ በስልሳዎች ውስጥ እድሜ ውስጥ ያሉ ሰዎች ጦር መሳሪያቸውን ይዛችሁ ሄዱ ተብለው እንደሄዱ ከዛ ሸኔ መረጃው ደርሶት ያው እንደገደላቸው የተወሰኑትን እንዳገታቸው ነው የተነገረው። እና በዚህ በጣም የአካባቢ ተወላጆች ቤተሰቦች ልባቸው ተነክቷል። መንግስት ምንም እርምጃ ባለመውሰዱ ሀዘናቸውን ይገልጻሉ። የወረዳው አስተዳደሪም ማስተባበል አልቻሉም፣ ግድያው መፈጸሙን ተናግረዋል። እና ይሄ በጣም የሚያሳዝን ነው። በአንድ ቀን ይህን ያህል ህዝብ ይህን ያህል ሚሊሻ መገደሉ በጣም ልብን የሚነካ ነው። ማለቴ ሚሊሻ መገደሉ ሴንስ ኢትዮጵያውያን ናቸው ምንም ይሁን ምን፣ ግን እንዲህ አይነት ጥቃቶች መቀጠላቸው በተለይ ደግሞ ሸኔ ተዳክመዋል፣ ሸኔ ተመቷል እየተባለ ባለበት ሰዓት ከቃለ ምልልሱ ለመረዳት እንደቻልኩት በጣም በርካታ ሸኔዎች ናቸው በአካባቢው ተንቀሳቅሰው ጥቃት የፈጸሙት እና ከነዚህ ሰዎችም አቅም በላይ ነበረ። ግን መከላከያ ወይም የተደራጀው ፖሊስ ልዩ ኃይሉ ምናምን የሚባለውን ወደ ጎን ትተው እነዚህን ሚሊሻዎች ልከው ነው። ምንም በአብዛኞቹ አርሶ አደሮች ናቸው። ራሳቸውን ለመጠበቅ ተብሎ የሰጣቸውን የጦር መሳሪያ ይዘው ነው የሄዱት እና እንዲህ አይነት እልቂት የተፈጸመው ወንድማገኝ፣ በዚህ ላይ እንግዲህ መንግስት ምንም ነገር ክልሉም የክልሉ መንግስትም ሆነ ፌዴራል መንግስት ምንም ነገር እንዳልተፈጸመ ነው። ዝም ብሎ ያው ለሚዲያ ፍጆታ በሚል ስለ ኳስ
ስለ የተለያዩ ስብሰባዎች ምናምን እያወራ ያለው ግን እንዲህ አይነት መራር የሆኑ እውነቶች አሉ ኢትዮጵያ ምድር ላይ በየቀኑ የምንሰማቸው ነገሮች 19 አባቶች በእድሜ የገፉ ሰዎች በዚህ ደረጃ አልቀው አምስቱ ታግተው ሌሎቹ የደረሱበት በማይታወቅ ሁኔታ ሞስ ፕሮባብሊ ሊሞቱ የሚችል ተገለው ሊሆን ይችላል ምንም ነገር እንዳልተፈጠረ ሁሉም ነገር ሰላም እንደሆነ ኮሽታ እንደሌለ ለማሳየት ድራማ ለመስራት የሚደረገው ነገር ስታዩ እጅግ በጣም ልብ ይሰብራልና እንደው ይሄን መረጃ ለመጨመር ነው ሌላው ያነሳው በዚህ በየቀኑ ነው ብዙ መርዶችን የምንሰማውና አይ ቲንክ ረፍት እንዳይኖርንም የተፈለገ ነው የሚመስለው ሁልጊዜ በእንዲህ አይነት የሐዘን የመርዶ ድባብ ውስጥ ሆነን ትልቁ ስዕል እንዳናይ ለመብታችን ለህልውናችን እንዳንታገል በመረጃ በየቀኑ በሚፈጸሙ ዋው በሚያስብሉ ወይም በሚያስተነግጡ መረጃዎች ብቻ ትኩረታችን አድርጎ በዛ ላይ ብቻ እንድንቀጥል የታሰብ ነው የሚመስለው እና አሁን ቅድም እንዳልከው የትናንት የመርካቶ ቃጠሎ አይደነው እንዴት እንደተነሳ ገለልተኛ አካል እስካል መረመረው ድረስ ትክክለኛው መረጃ ማግኘት አይቻልም። በምንም ይሁን በምን ይነሳ ግን ይሄ ሁሉ ውድመት ሲደርስ እኔ እንጃ አላቅም ተሳስቼ ሊሆን ይችላል ጠቅላይ ሚኒስትሩ አንድም ቦታ ላይ ሀዘናቸውን ሲገልጹ አላየው ከንቲባዋ በተለያየ መንገድ ሲጽፉ አይቻለው ምናልባት ጠቅላይ ሚኒስትሩ ግን ሌላ ቦታ ላይ ሶማሌ ቃጠሎ ሲኖር መርካቶ የሶማሌ ገበያ ሲቃጠል ወይም ሌላ ቦታ ሲቃጠል የሆነ ትንሽ አንድ አራት በአራት የሆነች ቤትም ዩናይትድ አረብ ኤሚሬት ላይ ቢቃጠል ሀዘናቸውን ለመግለጽ ወደ ኋላ የሚሉ ሰው አይደሉም እንዳልኩ ነው እንኳን ይሄን የሚያክል ውድመት ደርሶ ግን አላየው ተሳስቼ ሊሆን ይችላል እንዳልኩት ግን እስካሁን ድረስ ይሄንን መረጃ አላየሁም ዋቴቨር ግን ያው ጠቅላይ ሚኒስትሩም ሩሲያ ናቸው ግን ምንም ይሁን በዚህ ቴክኖሎጂ ዘመን ሀዘንን መግለጽ ይገባል የሆነው ነገር እጅግ በጣም የሚያሳዝን ነው ዜጎች ለፍተው ጥረው ለአመታት የመርካቶ ነጋዴዎች በስርቆት ምን አይደለም ማለት ከመደበኛው ከምናቃቸው ከዘመኑ ነጋዴዎች የዘመኑ ደላሎች የሚለዩበት ጥረው ግረው ነው ከታች ነው የሚነሱት ከታች ወድቀው አፈር ለብሰው አፈር ግጠው ነው ወደ ላይ ከፍ እያሉ የሚሄዱትና ትክክለኛ የቢዝነስ ትክክለኛ የሀገር ልማት ተምሳሌቶች ናቸው እዛ አካባቢ ሰራተኞች ለምን ከታች ከዝቅተኛ ስራ ስለሚጀምሩ እያደጉ ነው የሚሄዱት ነገር ግን ይሄ ሁሉ የገነቡት ነገር በአንድ ጊዜ ደግሞ በአንድ ሌሊት ሲወድም ስታይ በጣም ልብ የሚነካ ነው በፈረንጅ ሀገር ቢሆን ለእያንዳንዱ ቢዝነስ ኢንሹራንስ ትገባለ ችግር የለም ቢቃጠልብ ኢንሹራንስ ይከብር ያደርገዋል ይሸፍንልሃል አይ ዶንት ቲንክ እነዚህ ነጋዴዎች በተለይ ተከራይተው የሚኖሩት ነጋዴዎች ለምርት ለቃዎቻቸው ለንብረቶቻቸው ኢንሹራንስ ያላቸው አይመስለኝም የሚገቡም አይመስለኝም ያ ባይሆን ኖሮ ይሄን ያህል እንትን ላይልህ ይችላል ግን ይሄ ሁሉ ንብረት ይሄ ሁሉ አመታት ስትደክም ሙለ የሁሉ ቤተሰብ ባለበት መጨረሻ ላይ ደግሞ እንዲህ አይነት ጉዳት ሲያጋጥመ በጣም የሚያሳዝን ነገር ነው ቀደም እንዳልከው በጣም ብዙ ክፍተቶች አሉ ከዛ በላይ ደግሞ ይሄው እንደገና አሁን ደግሞ የድሮን ጥቃት እናርጅና እናውጋ ላይ እንደገና ተፈጸመ ሌላ ሀዘን ትናንትና እንዳልከው እነዚህ ጀልዱ ላይ እንደገና እነዚህ አባቶች ሚሊሻ ተውለው ምስኪኖች እንደገና ህይወታቸውን አጡ በየቀኑ ሞት በየቀኑ መርዶ በቃ ኢትዮጵያውያን በዚህ አይነት ምራ እንትን ውስጥ ሰርክል ምንድነው ሽክርክሪት ውስጥ እንድንቆይ ነው የተፈለገው ሰው ሁላችን በየቀኑ ሀዘን በየቀኑ ለቅሶ በየቀኑ እንባ ላይ ትኩረት ስናደርግ እነሱ ደግሞ መስራት የሚፈልጉትን ስራ ይሰራሉ ማለት ነው እና በጣም ልብ የሚነካ ነው ወንዴ መልካም ፋሲል እያያዘን እንሄድ እንግዲህ ያው የኢኮኖሚ ጦርነት የሚል ርዕስ ነው የሰጠነው ነገር ግን ጥፋቶች ሁለገብ ናቸው ያ ደግሞ መንግስት ሲሆን እጅግ ያስደነግጣል ስልጣን ላይ ለመቆየት ሳይሆን የህዝባዊ ቅቡልነት ያጣው ስርዓት በጉልበት በኃይል እያንዳንዱ የተቃውሞ እንቅስቃሴ አድክሞ ምናልባት ለተቃውሞ ደግሞ እንደ ግብዓት ናቸው ብሎ የሚያስባቸውን የኢኮኖሚ አውታሮችን ስልታዊ በሆነ መንገድ የማዳከም እንቅስቃሴ አለ። አዲስ አበባን በኮሪደር ልማት ከተሜውን ነቅሎ እንግዲህ ንቅለ ተከላ ነው የሚሉት ብዙዎቹ አዳዲስ እንግዲህ ከተማ ፕላን ግንባታ ላይ ነን ይላሉ። ነገር ግን ተነሺዎቹ የሚገጥማቸው ጣፋንታ ቀላል አይደለም። ከተነሱበት ቦታ ላይ ደግሞ መስጊድም ቤተክርስቲያን አለበት ቦታ እነዛ ያለምነቱ ተከታዮች ባዶ ነው ሲቀሩ ከዛ ወይ የመዘጋት እድል ወይ ደግሞ እንደ ቅርስ ተቋም ሆኖ የሚቀጥል ሲመኙ የነበሩ አካላት ደግሞ
ወይ ይወርሱታል ወይ ሌላ በሌላ መንገድ ለጥቅም ሊያውሉት ይችላሉ እና በሌላ እንግዲህ ይሄ ኢኮኖሚው አንዱ ገጽታ ነው። በሌላ መልኩ ደግሞ ከጦርነቱ ጋር ተያይዞ ተገቢ ያልሆኑ በተለይ አንድን ማህበረሰብ ኢላማ ያደረገ ጥቃት በጣም ከባድ ነው። አሁን ድሮን ጥቃት ጋር በተያያዘ እንግዲህ ቴክኖሎጂን መሰረት አድርጎ ኢላማዎችን ብቻ መምታት አለባቸው። አሁን እንደምንሰማው ትምህርት ቤቶች ላይ፣ ሆስፒታሎች ላይ፣ ክሊኒኮች ላይ ነው የሚጣሉት። በተለይ ጎጃም ላይ በተደጋጋሚ ስንዘግብ ነበረ። ዛሬም እናርጅናው ጋር ንዋየ ማርያም አንደኛ ደረጃ ትምህርት ቤት ላይ ነው የተጣለው። እንግዲህ በአካባቢው የነበሩ ስራ ላይ የነበሩ አርሶ አደሮች 13ቱ ተገልለዋል። ቤተሰብ ጥየቃ ይሁን በለሌላ አይዱ ምናልባት ፋኖ ዮሐንስ እንደገለጸው አንድ የፋኖ ታጣቂ በአካባቢ ላይ ነበረ ከመስዋዕት ውጭ። እንግዲህ መከላከያው በተለይ አየር ኃይሉ ድሮንን ኦፕሬት የሚያደርገው አካል ማን እንደሚያዘው ይታወቃል። እና ምናልባት ጠቅላይ ሚኒስትሩ በአዲስ እንቅስቃሴ አማራ ክልል የሚገኘውን በእግረኛ በምድር ውጊያ ፋኖን ማንበርከክ ስላልተቻለ ያለው የመጨረሻ ጉልበት ቴክኖሎጂን መሰረት አድርጎ በብድር የተገኘውን ከዩኤ ከአረብ ኤምሬት የተገኘውን መሳሪያ ከቱርክ የተገኘውን ይህንን ሮኬት ይህንን ድሮን ቦምብ ከሰማይ ወደ ታች በማውረድ ንጹሐን ዜጎችን በመግደል የአካባቢው ነዋሪ ማሸማቀቅ ወይም ደግሞ ለፋኖ ምናልባት የጀርባ አጥንት ናቸው በስንቅ በማቀበል ቦታ በማሳየት ብሎ የሚጠረጠራቸውን ፋኖን ከማህበራዊ መሰረቱ ወይም ከህዝቡ ጉያ ነጥሎ የመምታት አንድ ሰው እንቅስቃሴ ይሆን እንዴ? ምናልባት ለሰው ምንም አይሳሱም። እንግዲህ ፋሲል እንደምታውቀው ብልጽግና በስልጣን ከመጣ ጀምሮ ከ6000 በላይ ግጭቶች ተካሂደዋል። ከ2 ሚሊዮን በላይ ህዝብ አልቋል። ያለቀበት መንገድ ወደፊት ተጣርቶ በደንብ የሚገለጽ ነው። የሀገሪቷ ኢኮኖሚ ደቋል። አሁንም ያንኑ መስመር ነው ጠቅላይ ሚኒስትሩ የሚመራው ቡድን እየቀጠለበት ያለው። የእናርጅናው ጋር ዛሬ ስለሆነ ነው ያንዳንዱን ኢንሲደንት ማንሳትና ሰው ምናልባት በቃኝ እስኪል ድረስ እስኪያንገሸግሸው ድረስ መረጃዎች መውጣት አለባቸው። እና ገዢው ኃይልም በዚህ ደረጃ አንድን ማህበረሰብ ማንበርከክ ይቻላል ወይ የሚለውን ጥያቄ እናንሳ። ጥያቄነቱ ምናልባት ማስረጃዎች የተሰበሰቡ ነው፣ አንድ ቀን መምጣቱ አይቀርም። ይህን ምናልባት ከኢኮኖሚ ጦርነቱም ጋር እናያይዘዋለን። ፋሲል ወንድማገኝ፣ እኔ እንዳልከው ነው። እኔ በዓለም ታሪክ በራሱ ህዝብ ላይ የኢኮኖሚ ጦርነት የከፈተ ኢራን የራሱን ህዝብ ለማደክየት የሚሰራ ሌላ መንግስት ታይቶ የሚታወቅ አይመስለኝም፣ ወይም ያለ አይመስለኝም። እንደ ኢትዮጵያ መንግስት በራሱ ህዝብ ላይ የሚዘምት ሌላ መንግስት ለመኖሩ እጠራጠራለሁ። በየቀኑ እንዳልከው ህይወታቸውን በጦርነት ምክንያት ህይወታቸውን ከሚያጡት ባልተናነስም በየቀኑ በኢኮኖሚ ጦርነት በየቀኑ ዋጋ የሚከፍሉ ብዙ ሚሊዮኖች የሚቆጠሩ ኢትዮጵያውያን በአራቱ ማዕዘናት አሉ። መንግስት ዛሬ የሚያወጣው ፖሊሲ ነገን አይዘልቅም። ነገ ይቀየርና ዛሬ ተረጋጋው ብለህ ሀብት ማፍራት ስትጀምር ትንሽ ስራ ሰርተህ ማከዝን ነገ ሙሉ በሙሉ ዲስትሮይድ ሊደረግ ይችላል። በህግ ብቻ ህጉ ነገ ተቀይሮ ልታገኘው ይችላል። ቅድም እንዳልከው እንግዲህ አንዳንድ ማሳያዎችን ልጥቀስ። ባለፉት 6 ዓመታት የኢትዮጵያ ህዝብ ምን ያክል ወደ ድህነት ጎዳና እንደወደቀ በግለሰብ ደረጃ በምታይበት ጊዜ ብዙ ማሳያዎች አሉ። ምን ያክል የኢኮኖሚ ጦርነት እንደተከፈተበት፣ ምን እንደተፈለገም የማይገባህ፣ ምን ለማግኘት ይሄ ሁሉ ውድመት እንደሚደርስም ግን እንደማይገባ ማሳያ ብዙ ነገሮች አሉ። ለምሳሌ ቅድም ያነሳው ከሰሜን ብንጀምር የትግራይ ጦርነት፣ ህወሓት የጀመረው ጦርነት ያን ተከትሎ ነው ፖለቲካችን ባለመስተካከሉ መፈታት ብችለው በነበረው ጦርነት የሞተውን ዜጋ ቶ ግድ የለም ስለሷና ኢኮኖሚያዊ ውድመቱ ብቻ ወደ 20 ቢሊዮን ዶላር ይጠጋል ነው የተባለ። ይሄ በባለስልጣናት የተነገረ ነው፣ ለብድር መጠየቂያ ተብሎ የተሰጠ ነው። ወደ 20 ቢሊዮን የሀገር ሀብት ሪሶርስ ማለት በገንዘብ በብር ደረጃ ስትመታው በስንትና ስንት ቢሊዮን ነው በጦርነቱ 20 ቢሊዮን ተጋኗል እንኳን ቢባል 10 ቢሊዮንም እኮ ቢጠፋ በዛች ደሃ ሀገር ውስጥ በጣም ብዙ ገንዘብ ነው። ያን ለመተካት ኢቴክስ ታይም በጣም ረዥም ጊዜ ይወስዳል። የሞተውን ሰው እንኳን መመለስ ባንችል የኢኮኖሚ ውድመቱን ራሱን ለመተካት በጣም ብዙ ዓመታት ይወስዳል። ቀጠለ። ኦሮሚያ ክልል ውስጥ ከሸኔ ጋር በተያያዘ ጦርነት ስንትና ስንት ሀብት ነው የወደመው? ያ ሀብት ዛሬ ላይ ቢኖር ስንትና ስንት ወገኖቻችን
በቀን አንዴ መብላት ይለው የሚቸገሩበት ሁኔታ ላይፈጠር ይችል ነበር። ወደ ተሻለ ህይወትም ሊያድጉ ይችሉ ነበር። እንካቱም ሀብት ማለት የትንሽ ነገር ተረከመ የተጠራቀመ ነው የሚሄደው። ስታወድመው ወደ ታች ስትንትን ካልከውም እየቀነሰ ይሄዳል። ስታጠራቀመው የተጠራቀመ የሚሄድ ነገር ነው። ባለፉት 6 አመታት ውስጥ እነዛ ንብረታቸው ያላግባብ የወደመባቸው ሰዎች ወይ በጦርነት ሊሆን ይችላል ወይ በመንግስት ፖሊሲ ሊሆን ይችላል የወደመባቸው ሰዎች 6 አመታት ቢሰሩ ምን ያህል ያድጉ እንደሚችሉ ማሰብ ይችላል። ምን ያህል የሀገር ኢኮኖሚ ሊለወጥ እንደሚችል ማሰብ ይችላል። የትግራይ ጦርነት ባይነሳ ያ ሁሉ ድመት ባይደርስ ኢትዮጵያ ምን ያክል አጠቃላይ ሀብቷ ያደግ እንደነበር ትነሳለ። ደን ኦሮሚያው ተደከመ። አሁን ደግሞ የአማራን ክልል ደግሞ ተመልከተው። የአማራ ክልል ህዝብ በሁለት መንገድ ነው ኢትዮጵያ በአለፉት 6 አመታት የተጎዳው። አንደኛው ለአመታት ጥሮ ግሮ ያፈራውን ሀብት ይሄ ያንተ አካባቢ አይደለም፣ ያንተ ቀይ አይደለም፣ ያንተ መሬት አይደለም፣ የሌላ መሬት ነው ወራ ያስከው አባቶች ናቸው የመሬት ወራው ያዙት፣ ስለዚህ ይሄ ያንተ ሀገር አይደለም ውጣ ተብሎ የተፈናቀለው አማራ ነው ከደረሰበት የስነ ልቦና ጉዳት በላይ ደግሞ ሀብት የኢኮኖሚ ጉዳት ደርሶበታል። ሀብትና ንብረቱን እየጣለ ነው የወጣው፣ እየተዘረፈ ነው የወጣው። በሬውም እህሉም መኪናም ካለው መኪናውም ያለውን ሁሉ እየዘረፉ ነው ባዶ መልምላውን እያስወጡ ለድህነት የዳረጉት። በዚህ መልኩ ተጎድቷል። ባለፉት 6 አመታት እጅግ በጣም በርካታ የአማራ ተወላጆች ያፈሯቸውን ሀብቶች እየተቀሙ ወደ ድህነት ጎዳና እንዲወጡ ተደርጓል። ያ አልበቃ ብሎ ደግሞ አሁን በክልላቸው በተጀመረው የህልውና ትግል የተነሳ ከፍተኛ የሆነ የኢኮኖሚ ውድመት ደግሞ ደርሷል። በቅርቡ እንደ አይነት ሪፖርቶችን እያየን ነበር። እጅግ በጣም ከፍተኛ የሚባል ሪሶርስ ነው የወደመው። መውደሙን አይደለም እኮ ማየት ያለብን፣ ጦርነት ባይኖር ምን ያክል ሪሶርስ ሊፈጠር እንደሚችል፣ ምን ያክል ሀብት ሊኖር እንደሚችል ነው ማሰብ ያለብን። ልክ ይሄ ውድመት ደግሞ ዝም ብሎ አይደለም። መሰረተ ልማት በወደመ ቁጥር፣ ሀብት በወደመ ቁጥር፣ ዜጎች ተንቀሳቅሰው መስራት በማይችሉበት ሁኔታ ውስጥ የ